ክቡራትና ክቡራን ሰልጣኞቼ ቀጣዩ የሪግሬሽን አናሊሲስ ኤክስቴንሽናችን ማለትም የኦኤልኤስ ቤዚክ አሳምፕሽንስ ቫዮሌት የምናደርግበት አውቶ ኮሪሌሽን የሚለው የስልጠና ዘርፋችን ነው። አውቶ ኮሪሌሽን may involve serial or spatial auto correlation። ይህ ማለት በክሮስ ሴክሽንም በታይም ሲሪስም ሊገጥም የሚችል ችግር መሆኑን የሚጠቁም ነው። But it is more common in time series regression. ምክንያት አለን እንዲህ የምንልበት ምክንያት አለን which does not mean however that it is not a problem in cross section data. It is a problem both in time series as well as cross section data. Autocorrelation ማለት correlation between members of a series of observations ordered in time or space ማለት ነው። ስለሚያመጣው ችግር አንድም ወጥ የሆነ ጀነራል ኮንክሉዥን ባይኖርም ጥቂት ኮንሲኩዌንስስ እንዳሉት በኋላ ለማየት እንሞክራለን። ነገር ግን ክሮስ ሴክሽን ሪግሬሽን ራን ለምታደርጉ ምናልባትም አውቶ ኮሪሌሽንን ቴስት ማድረግ አስፈላጊ ስለማይሆን you may skip it, but it is good to check if you have the luxury of diagnosing on your results. ዋና ምንጮቹ ምንድናቸው የሚለው ቀጣዩ ናቹራል ጥያቄያችን ነው። what are the sources or reasons of autocorrelation? የመጀመሪያው ሪዝን ኢነርሺያ ነው። ኢነርሺያ ለምሳሌ እንደ ቢዝነስ ሳይክል ብናይ በኢኮኖሚክስ ያለ ቢዝነስ ሳይክል ብናይ which is the cyclical fluctuations in economic activities. የማንም ሀገር ኢኮኖሚ consistently upward or downward trend አያሳይም. There are always ups and downs in the level of economic activities. በዚህ ምክንያት የተለያዩ ኢኮኖሚክ ሶሻል and political variables የሆነ ፓተርን ሼር ያደርጋሉ። የቢዝነስ ሳይክሉን ተከትሎ ሼር የሚያደርጉት ፓተርን አለ። ሌላኛው ምክንያት የስፔሲፊኬሽን ባያዝ ነው። you know when you model your regression there are certain common bias arising out of exclusion of relevant variables and incorrect functional forms. ይህ በብዛት የሚከሰተው በቂ ሊትሬቸር አድሬስ ካለማድረግና ስለ ሳብጀክት ማተሩ ብዙ እውቀት ካለመኖር የተነሳ ነው። ስለዚህ ከስፔሲፊኬሽን ባያስ የሚመነጭን የአውቶ ኮሪሌሽን ችግር ለመቅረፍ በተለይ ተመራቂ የድህረ ምረቃና የቅድመ ምረቃ ፕሮግራም ሰልጣኞቼ የምመክራችሁ ሰርቬይ ኦፍ ሊትሬቸር በደንብ እንድታካሂዱ ነው። ምክንያቱም ከሊትሬቸር ብዙ ጠቃሚ ነገሮችን ለሞዴል ስፔሲፊኬሽናችሁ የምትማሯቸው ጉዳዮች ስለሚኖሩ ማለት ነው። The third is cobweb phenomena such as agriculture pricing. በagricultural economics cobweb model የሚባል አለ። ይህም በካረንት ዲሲሽን እና ያ ዲሲሽን ቤዝ የሚያደርግበት ቫሪያብል የታይም ላግ መኖሩን የሚያሳይ ነው። ለምሳሌ አንድ አምራች ገበሬ ዋጋ በጣም ሲጨምር በዚህ ሃርቨስት ሲዝን ካየ ለቀጣይ የዛን ዋጋው ጨመረለትን ክሮፕ አይተም ሊዘራ ይችላል። ነገር ግን በሚቀጥለው ሁሉም የዚህ አይነት አዝማሚያ ሁሉም ገበሬዎች የሚኖራቸው ከሆነና ለዛ ዋጋው ለጨመረ ክሮፕ ዝንባሌ ካሳዩ agricultural supply after a certain period ወይም በኔክስት ሃርቨስት ሲዝን ይጨምራል። በዚህ ምክንያት ዋጋ ይወርዳል። ስለዚህ በሶስተኛው ሃርቨስት ሲዝን ዋጋው በመውረዱ ምክንያት ብዙዎቹ ገበሬዎች ያንን ኮሞዲቲ ትተው ሌላ ዋጋ ወደ ተሻለ ኮሞዲቲ ሽፍት ያደርጋሉ እያለ ይቀጥላል። በዚህ ባህሪያት ወይም በዲሲሽን ታይም እና በፕሮዳክሽን ታይም ያለው ላግ ምናልባት
ኤረሮቹ ወይም ከኛ እውቀት ውጭ የሆኑ ፋክተርስ የሆነ ትሬንድ የሆነ ፓተርን እንዲኖራቸው ሊያደርግ ይችላል። አራተኛ ማኒፑሌሽን ኦፍ ዴታ ለምሳሌ አንዳንዴ if you treat your data or if unit of measurement I mean sampling unit is an aggregate of a certain given raw data averaging እንጠቀም እንችላለን ወይም በታይም ሲሪስ ዴታ ኢንተርፖሌሽን እና ኤክስትራፖሌሽን ልንጠቀም እንችላለን። ይህ ማለት ዴታ ሚስ ባደረገባቸው አመታት ትሬንድን ተከትሎ በሙያዊ ግምት በመስጠት መሙላት ማለት ነው። ኤክስትራፖሌሽን ያ ዳታ ሴት ያልደረሰባቸውን አመታት አሁንም ሙያዊ ግምት ተከትሎ ዳታ መሙላት ማለት ነው። ስለዚህ ይህ ሙያዊ ግምት ከዚህ በፊት ዳታው ያሳየውን የትሬንድ ባህሪ መሰረት ወይም መነሻ በማድረግ የሚሰጥ በመሆኑ ያ ትሬንድ በኤረሮቹ መካከል somehow correlation እንዲኖር ሊያደርግ ይችላል። የመጨረሻው ምክንያት non stationary data የሚል ነው። በተለይ በታይም ሲሪስ ሪግሬሽን እያንዳንዱ ሲሪስ እያንዳንዱ ቫሪብል ስቴሽነሪ እንዲሆን ይፈልጋል። ነገር ግን ባይሆንም ሌሎች አማራጮች በታይም ሲሪስ ሪግሬሽን ስልጠናችን የምናይ ይሆናል። ያም ሆኖ ነን ስቴሽነሪ ዴታ ለጥቂት ሾክ በጣም ሴንሲቲቭ የሆኑ ዴታ ሴት ሲሪስ ስለሆኑ በሾክ ምክንያት የሚመጣ ለውጥ የመጋራት ወደ አንድ ፓተርን የማዘንበል ባህሪያት ሊያሳዩ ይችላሉ። በእነዚህና ተያያዥ ምክንያቶች አውቶ ኮሪሌሽን ሊመጣ ይችላል። አውቶ ኮሪሌሽን መኖሩ የሚያመጣው በኤስቲሜሽናችን ላይ የሚያመጣው ተጽዕኖ ምንድነው የሚለው ቀጣዩ ጥያቄያችን ነው። OLS ብንጠቀም in the existence of autocorrelation the estimators remain unbiased, linear and in fact consistent as well as asymptotically normal, which is the infinite sample properties of OLS estimators. እስካሁን በጋውስ ማርኮቭ ቴረም ያየነው desirable properties of OLS estimators unbiased መሆናቸው linear መሆናቸው እና ቤስት ወይም ኤፊሽንት መሆናቸው ነበር። አሁን ኮንሲስተንሲ እና አሲምፕቶቲካሊ ኖርማል የሚሉ አዳዲስ ዲዛይረብል ፕሮፐርቲስ እያየን ነው። ስለዚህ እነዚህን ባህሪያት ጨምሮ በጋውስ ማርኮቭ ቴረም የተቀመጡትን desirable statistical properties of OLS estimators violate አያደርግም. the only desirable property we lose if a autocorrelation exists in our data set is its efficiency. ስለዚህ estimators efficient አይሆኑም በautocorrelation መኖር ምክንያት። autocorrelation ባለ ጊዜ እነዚህ OLS estimators efficient ስለማይሆኑ ቫሪያንሳቸው በጣም ስለሚጨምር ቴስቲንግ ፕሮሲጀራችን ሮንግ ይሆናል። በተለይ ለሲግኒፊካንስ ቴስት ኢንፈረንስም እንደዛው ሚስሊዲንግ ይሆናል። በናሙና መረጃ መሰረትነት የምንሰጠው የፖፑሌሽን ፓራሜትር ኮንክሉዥን ሚስሊዲንግ ይሆናል። ኮንፊደንስ ኢንተርቫላችን በጣም ስለሚሰፋ we have an increased chance of accepting a wrong null hypothesis. ይህ ማለት ታይፕ 2 ኤረር ይጨምራል። ልክ እንደ ሄትሮስኬዳስቲሲቲ ሁሉ ኦቶኮሪሌሽንም በኤስቲሜተርስ ኤፊሺየንሲ መውረድ ምክንያት የታይፕ 2 ኤረር እንዲጨምር ያደርጋል። ስለዚህ የኛ ፍላጎት ኤስቲሜሽን ብቻ ከሆነ we don't have to worry about autocorrelation. ግን ብዙ ጊዜ ኤስቲሜሽን ብቻ አይደለም የብዙ ጥናቶች ፍላጎት ኤስቲሜሽን ላይ ብቻ አይቆምም፣ ኢንፈረንስ ይኖራል። ምክንያቱም በናሙና ላይ ብቻ አይደለም ፍላጎታችን ደጋግሜ እንዳልኳቸው። so in the existence of autocorrelation we still have linear unbiased estimators, but they are not best estimators because they lose the efficiency characteristics. The next natural question is on the detection.
we may use examples in time series regression later in order to detect the existence or non-existence of autocorrelation. We can have both formal and informal tests. በኢንፎርማል ቴስት በጣም የሚታወቀው graphical method ነው። precise የሆነ estimate ባይሰጠንም ነገር ግን ራፍ የሆነ clue ሊሰጠን ይችላል። ምን በማድረግ ነው error at time t or error at observation I regressed on error at time t minus 1 or observation I minus 1 consecutive የሆኑ observations ያላቸውን error regress በማድረግ we may check if errors are autocorrelated. But this is not really a measure, but it gives a good clue. ቅድም እንዳልኩት አንድ ሪግሬሽን ራን እናደርግና የዛን ሪግሬሽን autocorrelation በግራፊካል ሜተድ ክሉ ለማግኘት ቼክ እናደርጋለን። Suppose we regress agricultural income on farm size, and number of oxen. Now we predict E residual. ስለዚህ አሁን የፈጠርኩት የኤረር at observation I ነው። ኤረር at the previous observation I minus 1 ላይ ያለው ኤረር ጀነሬት ለማድረግ ከዳታ ኤዲተርም እዛው ዳታ ጀነሬት እንደሚደረግ ለማሳየት እግረ መንገዴን ወደ ዳታ ኤዲተር ገባለሁ። ዳታ ኤዲተር ውስጥ ኤረር ተርም ፕሬዲክት ያረኩትን ኤረር ተርም this error term copy and paste በማድረግ this is EI minus 1 ን እዚሁ ጀነሬት አደርጋለሁ። that is shifትን በመጫን downward arrow key በመያዝ ሼድ እያደረኩ ነው in order to copy and paste. So the last observation lag ሊሆን ስለማይችል እተዋለሁ። then right click copy next row ላይ ሄዳለሁ። next column right click paste. In order to rename this variable, double click on this column and variable name shall be provided now as I minus 1 variable name you specified is error ይላል EI ልበለው EI1 I see ወደ variable manager ገብቼ ቀይራለሁ የvariable property this is a variables manager. The last variable I generated is variable 35 variable 35 rename ለማድረግ variable 35 rename ለማድረግ I go to I minus 1 invalid name ነው ይለኛል minus የሚለው ሲምቦል ነው invalid name ያሰኘው EI1
በሚል ቀይር ያለው now I have the two desired errors. I have error at observation I and error at observation I minus 1. Now I regress EI on EI minus 1 and conduct the usual test of significance. I see that the t-value is very high, extremely high, and in fact the p-value is near to 0. So I can see that the coefficient of EI minus 1 is significant, but this may graphically be shown as follows. I go to graphics, not two-way scatter. Yeah, a two-way scatter is also possible. Two-way scatter, y-axis we have EI minus 1, on the x-axis I have EI symbolized as E. Now I accept it. ካፍታ ቆይታ በኋላ ይመጣል። consecutive errors plotted. Oh, it is apparently a very perfect I'm sorry, I think ዳታውን ኮፒ ኤንድ ፔስት ሳደርግ የተሳሳትኩ ይመስለኛል። ደግሜ ለማየት ሞክራለሁ። ያ ዳታው ላይ ስህተት አለ። ኮፒ ኤንድ ፔስት ሳደርግ በራሱ ሮው ላይ ነው ኮፒ ኤንድ ፔስት ያደረኩት። ስለዚህ እንደገና ኮፒ ኤንድ ፔስት አደርጋለሁ። ላግ ማድረግ ሲገባኝ በቀጥታ በእያንዳንዱ ኦብዘርቬሽን ቲዩ ነው ኮፒ ኤንድ ፔስት ያደረኩት። ይህን ለመጠርጠር ያስቻለኝ ፐርፌክት የሆነ ኮሊኒያሪቲ በፐርፌክት ላይን የተወከለ ግራፍ በማየቴ ነው። ፐርፌክት የሆነ ግራፍ አሰች አይጠበቅም። ስለዚህ ላግ ለማድረግ ኮፒ ኤንድ ፔስት አድርጌያለሁ። this is a graph. ዳታዬን አስተካክያለሁ። now I do the regression again. ግረ መንገዴን ሪግሬሽኑ ከዚህም ከሪቪው ዊንዶው ሊካሄድ እንደሚችል ለማሳየት አሳያችኋለሁ። this is the regression, the t value, the probability value, still significant. Let's see now the graph. አሁንም ከሪቪው ዊንዶው ኮማንዱን ወስዳለሁ። apparently ፐርፌክት ያልሆነ ኮሪሌሽን ይታየኛል somehow። ስለዚህ ይህን ግራፍ ብቻ በመንተራስ ዲስቲንክት የሆነ ሪሌሽንሺፕ በሁለቱ መካከል እንደሌለ አስቀድሜ ልገምት እችላለሁ። ክብራትና ክብራን ሰልጣኞቼ የራሳችሁን ግምት ልትወስዱ ትችላላችሁ። ሞር ፎርማል ወደ ሆኑ ቴስትስ ቀጥሎ ወስዳችኋለሁ። ፎርማል የሆኑ ቴስትስ የመጀመሪያው ራን ቴስት ነው። በራን ቴስት we find a number of runs, the mean as well as the variance of the runs. run ማለት ምን ያህል ፖዚቲቭ እና ኔጌቲቭ ሳይንስ of the error terms arranged in sequence based on the value of the suspected regressor ማለት ነው። ይህንን ሪግሬሽን ሰስፔክት በተደረገው ሪግሬሰር አንፃር አንዳንድ ሊትሬቸር በሪግሬሰንዱ አንፃር አሬንጅ የሚያደርጉት አሉ። እስኪ አሬንጅ እናድርግ። ራን ያደረግነው ሪግሬሽን አለ።
ሪግረሰራችን በእኛ ሪግሬሽን ውስጥ ሪግረሰራችን ፋርም ሳይዝ እና ኦክስ ነምበር ነው። we run this regression again and we predict the error. Already predicted. So I go to the data editor, sort ላደርግ ነው። በምን አንፃር? በፋርም ሳይዝ አንፃር ሶርት ላደርግ ነው። ወይም በኦክስ ነምበር የትኛው ምንጭ ይሆናል ተብሎ የሚጠረጠረውን አንዱን ማለት ነው። ለአውቶ ኮሪሌሽን ምንጭ ይሆናል ተብሎ የሚጠረጠረውን አንዱን አንዳንድ ጻፍት በሪግረስ አንዱ ወይ በዲፔንደንት ቫሪያብል አንፃር አሬንጅ የሚያደርጉም አሉ። so I go to now the data editor በፋርም ሳይዝ አሬንጅ ላደርግ ነው። I'm sorting, right click sort በፋርም ሳይዝ አንፃር ሶርት ተደርጓል። ስለዚህ ከምታዩት ከዚህ ኤረር ናምበር ኦፍ ራንስ መቁጠር ይጠበቅብናል። ራን ማለት ለምሳሌ ኔጌቲቭ ሆኗል 1 ላለው፣ ፖዚቲቭ ጀምሯል 2 ላለው፣ ኔጌቲቭ 3፣ ፖዚቲቭ 4፣ ኔጌቲቭ 5 ሳይኑ በተቀየረ ጊዜ መቁጠር ማለት ነው። ስለዚህ ክቡራትና ክቡራን ሰልጣኞቼ ቆጥራችሁ ልደርሱበት ትችላላችሁ። እኔ ግን በቀጥታ ውጤቱን ነግራችኋለሁ፣ የራኑን ብዛት ማለቴ ነው። በዚህ መሰረት ክቡራትና ክቡራን ሰልጣኞች ጊዜያችንን በሚቆጥብ ሁኔታ እኔ በሴፕሬት ኤክሴል ሺት ላይ የሰራሁት ስለሆነ እሱን በመመልከት ስራችሁን መቀጠል ትችላላችሁ። The expected value of the runs is calculated as the ratio of 2 times n1 n2 and n1 plus n2 plus 1 n1 እና n2 የሚባሉት የፖዚቲቭ እና የኔጌቲቭ ሳይን ያላቸው ኤረርስ ብዛት ናቸው። ትቆጥሯቸዋላችሁ፣ በግላችሁ ትቆጥሯቸዋላችሁ። እኔ ቆጥሬ የደረስኩበትን እነግራችኋለሁ። number of negative errors is 218 and number of positive errors is 182 በኔ ቆጠራ መሰረት በፍጥነት የቆጠርኩት ስለሆነ ምናልባት ስህተት ሊኖር ይችላል፣ ግን assuming I did it correctly number of errors እንደዛ ካልኩሌት ተደርገዋል። and expected value of the error በዚህ ፎርሙላ መሰረት እኔ አሁን በፍጥነት ካልኩሌት ያደረኩት expected value of the error is 198.38 and the variance of the error, I mean variance of the runs, is the variance of the runs according to this formula is 2n1 n2 into 2n1 n2 minus n1 minus n2 over the whole over n1 plus n2 square times n1 plus n2 minus 1 በዚህ ፎርሙላ መሰረት ኮምፒውት አድርጌያለሁ። the variance of the runs is given to be this number, a very big number, and the standard error calculate አድርጌ ነው በስኩዌር ሩት ይሄንን ቁጥር አግኝቻለሁ። and then the rule of the decision is as follows. The rule of decision is if k, the number of runs, the number of positive and negative signs alternations in the data errors arranged based on the regressant or some of the suspected regressors. If the number of runs lies outside of this range, then we reject the null of randomness of the error or no autocorrelation. But if it falls within this range, then we fail to reject it. We fail to reject the null. ስለዚህ
ነምበር ኦፍ ራናችን ከዚህ ሬንጅ ውስጥ ከሆነ አውቶ ኮሪሌሽን አለ ማለት ነው። ከዚህ ሬንጅ ውጪ ከሆነ ግን አውቶ ኮሪሌሽን የለም በማለት እንደመድማለን ማለት ነው። ይህ ሬንጅ ማለት the expected value of the runs plus or minus 1.96 or the t value multiplied by the standard error ማለት ነው። ስለዚህ ይህን ቀጥሎ እንሰራለን፣ አብረን እንሰራለን። ክቡራትና ክቡራን ሰልጣኞቼ በፍጥነት በኤክሴል ላይ ለመስራት ሞክሬያለሁ። ቫሪያንስ እና ስታንዳርድ ኤረር ቅድም እንደነገርኳችሁ ነው። በእነዚህ ቁጥሮች መነሻነት ክሪቲካል ሪጅኑን ለመስራት ሞክሬያለሁ። ክሪቲካል ሪጅኑ ከዚህ ቁጥር ዝቅተኛ ወይም ሎወር ባውንድ ቱ አፐር ባውንድ ይህ ቢግ ነምበርስ በእነዚህ ቢግ ነምበርስ መሃል ፎል ያደርጋል አያደርግም ነው ቀጣዩ ቴስቴ ማለት ነው። ነምበር ኦፍ ራንስ ኤረር ሶርት ከመደረጋቸው በፊት ምን ያህል ኦልተርኔት ሳይንስ ያሳያሉ ነው። ነምበር ኦፍ ራንስ የምትቆጥሩት ክቡራን ሰልጣኞቼ እንደዚሁም የምትቆጥሩት ለምሳሌ የመጀመሪያው ኔጌቲቭ ሳይን አለ 1 እንላለን። ወደ ፖዚቲቭ ሲቀየር 2 እንላለን። ወደ ኔጌቲቭ ሲቀየር 3፣ ወደ ፖዚቲቭ ሲቀየር 4፣ እንደገና ወደ ኔጌቲቭ ሲቀየር 5 እያለን ነው የምንቆጥረው። number of consecutive errors of the same sign doesn't matter. What we count is the number of times the signs alternate. That's what we mean by runs. በዚህ አካሄድ የቆጠርኩት number of runs 176 ገደማ ሆኗል በእኔ አቆጣጠር። በዚህ መሰረት 176 በዚህ ካቴጎሪ ፎል የሚያደርግ ቁጥር ስለሆነ አብረን እንወስናለን። አንድ ደቂቃ ሰጣችኋለሁ፣ ግማሽ ደቂቃ። We are saying that k lies within this range. ስለዚህ ይህንን no auto correlation የሚል null hypothesis ሪጀክት ማድረግ እንደማንችል መረዳት እንችላለን። በዚህ ፋይንዲንግ መሰረት number of runs በሬንጅ ውስጥ በክሪቲካል ሬንጅ ውስጥ የሚገኝ ስለሆነ we conclude that there is no auto correlation. ሁለተኛው ፎርማል ቴስት ከራን ቴስት ቀጥሎ ያለው ሁለተኛው ፎርማል ቴስት የደርባን ዋትሰን D test ነው, which is the most celebrated test for detecting serial correlation. ለሴሪያል ኦርቶ ኮሪሌሽን በጣም የተጨበጨበለት ቴስት ነው ይባላል። ስታታ ይህንን ስታቲስቲክስ ቀጥታ ይሰጠናል። ከዲያግኖስቲክ ቴስት በቀጥታ ይህንን ማግኘት እንችላለን። ዲ ስታቲስቲክስ በነገራችን ላይ ኮምፒውት የሚደረገው በስታታ አውቶማቲካሊ ነው። ዲሲሽን ሩሉ እስከዛሬ ከምናውቃቸው ትንሽ ወጣ ያለ ነው። ክሪቲካል ዲ ስታቲስቲክስ ከታቡሌትድ ስታቲስቲክስ ከተለያዩ ስታንዳርድ መጻሕፍት ማግኘት ይቻላል። upper D and lower D በመባል ይታወቃሉ። based on the upper D and lower D one may judge whether or not there exists positive or negative autocorrelation. የምናገኘው ዲ ስታቲስቲክስን መሰረት በማድረግ ይህን ውሳኔ ማከናወን እንችላለን። መጀመሪያ ዲ ስታቲስቲክሱን አብረን እንፈልጋለን። ክቡራትና ክቡራን ሰልጣኞቼ በዚህ ሪግሬሽን ውጤት መሰረት የደርባን ዋትሰን ቴስት ስታቲስቲክስን ለማግኘት ወደ ስታቲስቲክስ እንሄዳለን። linear models and related regression diagnostics specification tests. ታይም ቫሪያብል ሴት አልተደረገም ነው የሚለኝ። ይህ ቴስት በተለይ ለሲሪያል አውቶ ኮሪሌሽን ቴስት ማድረጊያ ተደርጎ የሚቆጠር ስለሆነ ይህን ዳታ ሴት
ታይም ሲሪስ ዳታ ሴት ለማስመሰል ታይም ቫሪያብል ሴት እናድርግ። ይህ በርግጥ በታይም ሲሪስ ሪግሬሽን አብረን የምናየው ይሆናል። ይህንን ሴት ለማድረግ we go to time statistics, time series, set up and utilities, declare data set on time series. ስለዚህ አይዲን እንደ ታይም እንቁጠርና ለዚህ ፐርፐዝ ብቻ ስንል ስራችንን እንቀጥል። ተመሳሳይ ሪግሬሽን ታይም ሲሪስ ዲክሌር ካደረግን በኋላ እናካሂዳለን። that is regressing income on agricultural income of agriculture on farm size and ox number. Now the time variable is already defined or declared, so we can run the DW test as regression diagnostics Darvan Watson. Here is the test statistics. So our task is checking which category this DW statistics falls in. ይህን ለማሳየት ወደዚህ ቻርት ወስዳችኋለሁ። በዚህ ቻርት መሰረት መጀመሪያ lower and upper limits of the statistics ማየት አለብን። ይህን ለማድረግ አንድ ምሳሌ ከመጽሐፍ ወስጄ ያሳያችኋለሁ። ለምሳሌ ጉጅራቲ 2004 አራተኛ ኤዲሽን ለማየት ብንሞክር እንደምታዩት በአራተኛው የኤዲሽን የጉጅራቲ ገጽ 972 ላይ ደርባን ዋትሰን ዲ ስታቲስቲክስ significant points of DL lower bound, DU upper bound at one level of 1% level of significance ተሰጥቷል። here it is. ስለዚህ የኛ ሳምፕል ሳይዝ 400 ገደማ ስለሆነ በዚህ ኮለም የሳምፕል ሳይዝ ተሰጥቷል። in this column sample size ነው ያለው ታያችኋል n. then consecutively different regressors ሪግሬሰሩ 1 ሲሆን 2 ሲሆን 3 ሲሆን እያለ ይቀጥላል እስከ 10 ሪግሬሰር በዚሁ ቴብል ተሰጥቷል። በዛ አንፃር የሳምፕል ሳይዛችን ትዩ ፍለጋ እንሄዳለን። እስከ ተወሰነ የሳምፕል ሳይዝ ድረስ ነው የሚያሳየው። 200 እና ከዚያ በላይ እዚህ አካባቢ ማየት እንችላለን። ሪግሬሰሮቻችን ሁለት ስለሆኑ lower እና upper bound lower bound 1.653 and upper bound 1.6993 ሆኖ እናገኘዋለን። እነዚህን በመጠቀም ስታቲስቲክስ በየትኛው ካቴጎሪ ፎል እንደሚያደርግ እንሰራለን። እነዚህን ክሪቲካል ቫልዩስ በመውሰድ የተሰራ የኤክሴል ላይ የተሰራ ይህንን ሪፈረንስ ማየት እንችላለን። ከጉጅራቲ ቴብል ኦፍ ስታቲስቲክስ ወይም አፔንዲክስ በብዙ መጻሕፍት አፔንዲክስ ላይ ይገኛል። እንዳየነው ዴል እና ዲዩ 1.653 and 1.693 ሪስፔክቲቭሊ ናቸው። 4 ማይነስ ዴል እና 4 ማይነስ ዲዩ በፎርሙላ እንደዚህ ሰርቻቸዋለሁ። ስለዚህ ይህ ቻርትና በፓወርፖይንታችን ያለው ይህ ቻርት ተመሳሳይ ናቸው። So now the question is which category does our D statistics fall? Our D statistics is 1.723719 1.723719 ይህ በየትኛው ካቴጎሪ ፎል ያደርጋል የሚለው ቀጣዩ ጥያቄያችን ነው። ይህን ለማየት እንችል ዘንድ ወደ ኤክሴል መልሳችኋለሁ። 1.73 ያልነው በዚህ ካቴጎሪ በዚህ መሃል ፎል የሚያደርግ ነው በዲዩ እና በቱ መሃል ማለት ነው። ይህ የትኛውን ኮንክሉዥን እንደሚያሰጠን ከዚህ ቻርት ላይ ልናይ እንችላለን። which is don't reject h not or h star or both የሚለው ሪጅን ውስጥ ይገኛል። ሪጀክት ማድረግ አንችልም h not እና h not star h not የሚያመለክተው no positive autocorrelation ሲሆን h not star no negative autocorrelation ይሆናል። ስለዚህ ሁለቱንም ሪጀክት ማድረግ እንደማንችል
አይተናል ያ ማለት ኦቶ ኮሪሌሽን የለም ማለት ነው we can't reject therefore auto correlation is non existent በዚህ ሁኔታ ቴስታችንን ማከናወን እንደምንችል ማየት ይቻላል በመጨረሻ ዲ ስታቲስቲክስ እንደሌሎች ስታቲስቲክስ የራሱ የሆኑ ዊክነስ ይኖሩታል አንደኛ ኢንተርሰፕተር በሞዴላችን ውስጥ እንዲኖር ቅድመ ሁኔታ ያስቀምጣል ሁለተኛ ሞዴል lagged dependent variable እንዳይኖረው አሁንም ቅድመ ሁኔታ ያስቀምጣል missing values እንዳይኖሩ ቅድመ ሁኔታ ያስቀምጣል ኤረር ተርሙ ኖርማል እንዲሆን ቅድመ ሁኔታ ያስቀምጣል አራተኛው ቴስት እነዚህን ቅድመ ሁኔታዎች ወይም ኮንዲሽንስ በከፊልም ቢሆን ሪሊፍ የሚሰጠን የብሩሽ ጎድፍሬ ወይም LM ቴስት የሚባለው ነው ይህ ቴስት non stochastic regressors እንደ lagged dependent አይነቶቹ በሞዴላችን ውስጥ እንዲኖሩ ይፈቅዳል drawback ግን it is difficult to specify a priori the lag lengths or row ይህንን ቀድመን ማወቅ በታይም ሲሪየስ ሪግሬሽን በተለይ ማወቅ አለመቻላችን አንደኛው ዊክነሱ ነው የዚህ ቴስት ነገር ግን አንዳንድ ኢንፎርሜሽን ክራይቴሪያስ በመጠቀም ላግ ሌንግዝ ልንወስን እንችላለን unfortunately የተለያዩ ኢንፎርሜሽን ክራይቴሪያ ቢኖሩንም ነገር ግን ቤስት ዌይ የሚባል አሰች የለም ሊትሬቸር ላይ እስካሁን ስለዚህ LM ቴስት ለማከናወን ወደ statistics diagnostic test እንሄዳለን regression diagnostics Bruce Godfrey the null is no serial correlation we can see the lag length row is 1 and the chi-square is given and the probability that we may reject the null is given at 0.5% ስለዚህ በዚህ ቴስት የተለየ ውጤት የምናይ ይመስላል ለዚህ ነው የተለያዩ ቴስት ምናልባት አንዳንዴ የተለያየ ውጤት ሊያስገኙ ይችላሉ which is not uncommon in econometrics ስለዚህ እንደምናየው ፒ ቫልዩ በጣም አነስተኛ በመሆኑ no serial correlation የሚለውን ይህንን null hypothesis ሪጀክት እናደርጋለን በዚህ ቴስት የተለየ ውጤት አገኘን ማለት ነው LM ቴስት የተለየ ውጤት ነው ያገኘነው ማለት serial correlation ሊኖር እንደሚችል ጠቁሞናል so በዚህ ቴስት ቼክ በእነዚህ ቴስቶች ቼክ ያደረግነውን የኦቶ ኮሪሌሽን መኖር ኦቶ ኮሪሌሽን ካለ እንዴት እንፈታለን ወደሚለው ቀጣይ መሰረታዊ ጥያቄ እንሄዳለን የመጀመሪያው መፍትሄ የሚሆነው re-specifying the model especially ሚስ ስፔሲፊኬሽን ከሆነ የመጀመሪያው ምንጭ ሚስ ስፔሲፊኬሽን ኦፍ ዘ ሞዴል ከሆነ ሪስፔሲፋይ በማድረግ ሞዴላችንን እንደገና ሞዴላችንን ስፔሲፋይ በማድረግ ላይክ ሎግ ትራንስፎርሜሽን ሬሽዮ ወዘተ አድርገን በመቀየር የተለየ ውጤት ልናገኝ እንችላለን ሞዴላችንን ትራንስፎርም ማድረግ ሌላኛው አማራጭ ነው it avoids especially pure autocorrelation ክቡራትና ክቡራን ሰልጣኞቼ እነዚህን አማራጮች እናንተው ቼክ እንድታደርጓቸው እጋብዛችኋለሁ ምናልባት የቅድሙን ሞዴል which is income of agriculture in level as a function of farm size in level and ox number በሌላ ስፔሲፊኬሽን all levels ናቸው እነዚህ በሌላ ስፔሲፊኬሽን ወይም በዚህ ሞዴል ትራንስፎርሜሽን ውጤቱ ምን እንደሚመስል እናንተው ቼክ እንድታደርጉ ጋብዛለሁ ሶስተኛው ኔዌይ ዌስት ኤስቲሜሽን ሜተድ የዋይት ሄትሮስኬዳስቲሲቲ ቴስት ኤክስቴንሽን ነው ሮበስት ሞዴል ኤስቲሜት ማድረግ የመጨረሻው አማራጭ ይሆናል ማለት ነው
ስለዚህ ሶስተኛው የኦኤልኤስ አሳምፕሽንስ ቫዮሌሽን ኦቶ ኮሪሌሽን በኦኤልኤስ ኤስቲሜተርስ ኤፊሺየንሲ ላይ ተጽዕኖ እንዳለው ለማየት ይችላል። ኦቶ ኮሪሌሽን በብዛት በታይም ሲሪስ ሪግሬሽን ላይ የተለመደ አይነት ችግር መሆኑን አስተውለናል። ስለዚህ መፍትሄዎቹን በተለይ ከሞዴል ስፔሲፊኬሽን ጋር በተያያዘ ጠቁም ያለው ሰልጣኞቼ በራሳችሁ የተለያየ ሙከራ በማድረግ ኦቶ ኮሪሌሽን ሲገጥማችሁ ሞዴሉን ትራንስፎርም በማድረግና ሪስፔሲፋይ በማድረግ ልትፈቱ እንደምትችሉ ተስፋ ያደረኩ ወደ ቀጣይ ስልጠና ወስዳችኋለሁ። በድጋሚ መልካም ስልጠና አሁንም እንዲሆንላችሁ እመኛለሁ።